ሪል ስቴት ላይ እንግዲህ ዋናው ነገር ሎኬሽን ነው ተብሎ ይታመናል። ኤቭሪ ሴልስ ፐርሰን ስለ ሎኬሽን ያወራል። ሎኬሽን ሎኬሽን ሎኬሽን። አዎ እውነት ነው፣ ሎኬሽን ማተር ያደርጋል። እንግዲህ በአዲስ አበባ ላይ ደግሞ ፕራይም ሎኬሽን ከሚባለው አንደኛ ቁጥር አንድ ላይ የምናስቀምጠው ቦሌ ደንበል የሚባለው ወይም በአጠቃላይ ቦሌ የሚባለው ኤሪያ ፕራይም ሎኬሽን ነው። ሶ የኛ ድርጅት አሊያንስ ማርኬቲንግ እዚህ ቦሌ ደንበል ሳይት ላይ ደግሞ ይዞ መጥቷል 15% ቅድመ ክፍያ። ይሄ እኛ የምንይዘው ፒውርሊ ለኢንቨስትመንት የሚሆኑ ቀስ እየተባሉ የሚከፈሉባቸው ዘና የምትሉ የማያጨናንቅ ሪስክ ውስጥ የማይከት በቃ ዝም ብሎ ክፍል ተደርጎ የሚቀመጥበት አይነት ነገር ነው። እና ይሄ የቦሌ ደንበሉ በጣም ቆንጆ ነው ብዬ አስባለሁኝ። 15% ቅድመ ክፍያ ያውም ደግሞ ከሰባ ካሬ ባለ አንድ መኝታ ቤት ጀምሮ ብዙ አማራጭ ያሉት ሰባ ካሬ 7309 ምናምን ነው። ፒውርሊ ለኢንቨስትመንት ብዙሃኑ አፎርድ እንዲያደርገው ተብሎ